ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ሰላም ሁኑ ተመኘው። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ ቆንጆ ይሄን የመሰለ አገልግል እንሰራለን። የዛሬ ቪዲዮዬን ለየት የሚያደርገው እንግዲህ ምግብ አልሰራም፣ የሰራሁት ወጦች አሉ። እነሱ ደግሞ ዜድ ኪችን ላይ በመግባት የፕሌሊስት ላይ ፋስቲንግ ፉድ የሚል ፕሌሊስት አለ። ለብቻው የጾም ምግቦች እንዳለ ታገኛላችሁ። እዚህ ጋር ማስገባቸውን በአጠቃላይ እዚህ የፕሌሊስት ላይ ታገኙታላችሁ። እና ድጋሚ ደጋግሜ አንድ አይነት ነገር እንዳላሳያችሁ በማለት ነው። እንግዲህ ዛሬ ይህንን ምግብ እንድሰራላት የጠየቀችኝ ሰአዳ ናት። ቆንጆ የአገልግል አሰራር አብረን እናያለን። እንደምትወዱት ተስፋ አድርጋለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ ጋብዛለሁ። ዛሬ የምጠቀማቸውን ወጦች አዘጋጅቻለሁ። አራት አይነት ከሳምቡሳ ጋር አምስት አይነት ነው የማደርገው። የድፍን ምስር ቀይ ወጥ አለኝ። እንዲሁም ደግሞ ካሮቱ ተፈጭቶ የተሰራ አልጫ ድንች፣ አዚፋውን ከዚህ በፊት ለቅቄ እንዳጋጣሚ ሆኖ በስህተት ተደልቷል፣ ግን ይህን ሰሞን ለቅላችኋለሁኝ። ሌላው ደግሞ ካሮት በጥቅል ጎመንና አሳምቡሳ፣ የምስር አሳምቡሳ፣ ቃሪያ አዘጋጀቻለሁኝ። ወጦቹ አልጫውና ድና አልጫ ድንቹና ቀይ ወጡ ትኩስ ነው። ያኛው ግን ትንሽ ቀዝቀዝ ያለ ነው የምጠቀመው። የኔ እንጀራ ትኩስ አይደለም፣ ያደረ እንጀራ ስለሆነ በትኩሱ ነው እንትን የምለው የማስረው። ግን የእናንተ እንጀራው ትኩስ ከሆነ ወጡ ቢቀዘቅዝም ችግር የለውም። እንጀራውን ከስር መጀመሪያ በደንብ አድርጌ ከጎሰጎስኩኝ በኋላ ከላይ የምስር ቀይ ወጡን አደርገዋለሁ። ይሄንን ምስር ቀይ ወጥ የሰራሁት ከዚህ በፊት በስጋ ነው፣ ግን እንደዛው አይነት አድርጋችሁ በዛ በሰራሁት መንገድ ካለ ስጋ መስራት ትችላላችሁ ብዬ ተናግሬ ነበረ ኮመንት ላይ እንትን ቪዲዮ ላይ ይቅርታ። እና አንድ አይነት አሰራር ስለሰራሁት ነው እኔ ለእናንተ ሼር ያደረኳችሁ፣ ግን ሊንኩን ከስር አስቀምጠላችኋለሁ። በስጋ ነው የሰራሁት። ካለ ስጋ ደግሞ እኔ በተጠቀምኩት መንገድ በሰራሁት መንገድ ሰርታችሁ መጠቀም ትችላላችሁ። ሌላው እንደገና ድጋሚ አንድ እንጀራ ከደገምኩኝ በኋላ ድንች አልጫውን መረቃለው፣ እላዩ ላይ ፈሰስ አድርገዋለሁ። እንግዲህ ይሄ የልጆቼ በጣም የሚወዱት የበየአይነት ስለሆነ ነው ይሄንን ያዘጋጀሁት። ግን እንደነገርኳችሁ ዜድ ኪችን ገብታችሁ የተለያየ አይነት ጾም ምግቦች አሉ። እናንተ የምትፈልጉትን አድርጋችሁ መጠቀም ትችላላችሁ። ግዴታ እንደዚህ አይነት መሆን የለበትም። ከዛ አሁንም ሶስተኛውን እንጀራ አደርግና እንደዚህ ጫን ጫን እለዋለሁኝ። እዚህ ጋ ጥቅል ጎመን እና ካሮት ግማሽ ነው የማደርገው። ከዛ ደግሞ አዚፋውን በዛኛው ጎን አደርጋለሁ። እኔ ግማሽ ግማሽ ያደረግኩት አትክልቱን እንጀራ በቂ የለኝም፣ ግን እናንተ ከፈለጋችሁ ጥቅል ጎመኑን ካረጋችሁ በኋላ እንጀራ ደርባችሁ ከዛ ደግሞ አዚፋውን ከላይ አድርጋችሁ መስራት ይቻላል። ከዛ እንጀራ ደረብበታለሁኝ። ቀይ ወጡን ደግሞ ከላይ ልክ መጀመሪያ እንዳፈሰስኩት አሁን በደንብ በዛ አርጌ ነው የማፈሰው። መካከል ላይም ስለሚሆን በደንብ ራስ እንዲልልን ከዳር እስከ ዳር ድረስ በዚህ መልኩ ቀይ ወጡን አፈሰዋለሁኝ። ከዛ እንጀራ ደርባለሁ። አሁን ከሁሉም አይነት ቁጭ ቁጭ አደርጋለሁ። መጀመሪያ እንጀራው እንደዚህ ጫንለዋለሁ። እዚህ ጋር ያልገለጽኩት ነገር እጄን በደንብ ታጥቤ ዙሪያዬን አጽድቼ ነው የቀረብኩት። ምክንያቱም ቶሎ ስለማያልቅ ይሄ እንጀራ እንዳይበላሽብን፣ እጅ እንዳይልብን በጓንት መጠቀም ትችላላችሁ፣ ግን እኔ በእጄ እጄን አጽድቼ ነው የተጠቀምኩት። ከዛ የድንቹን ቀይ አልጫ ይቅርታ ቁጭ ቁጭ ካረኩኝ በኋላ ጥቅል ጎመኑን ከዛ ደግሞ አዚፋውን
ሁሉም ቦታ ልክ እንደምናቀርበው ከዛ ቀይ ወጡን ደግሞ መሃል እንደዚህ ዳር ዳር ከሁሉም እንድናገኝ ግን በጣም ነው የሚጣፍጠው ቅልቅል ሲሆን ያው እንደዚህ አድርጌ ከላይ ደግሞ እንጀራውን ገልብጬ አደርገዋለሁ፣ አነጥፈዋለሁ። ይሄ የመጨረሻው ነው። አንድ እንጀራ ነው ከላይ የማደርገው። ከዛ እንደዚህ በደንብ ጫን እንለዋለሁ። እንደነገርኳችሁ ትኩስ ስላልሆነ እንጀራ የኔ ልስልስ ያለ አይደለም። ከዛ ዳርዳሩን ደግሞ እንደዚህ ወደ ውስጥ አጠፍ ካረኩኝ በኋላ እንግዲህ በየእምነታችሁ ባርካችሁ መቁረጥ ነው። እንግዲህ በስማም ብዬ እኔ መሀል ለመካከል ቆርጬዋለሁኝ። እንዳያንስም እንዳይበዛም አድርጌ ነው የምቆርጠው። ምክንያቱም ስናቀርበው እንዳይተርፍና እንዳይበላሽ። ከዛ በዚህ መልኩ በአንደኛው ጎን ለሶስት፣ በአንደኛው ጎን ለሶስት ስድስት ቦታ ነው የቆረጥኩት። ምጣዳችሁ ይወስነዋል። ትልቅ እንጀራ ወይ ትንሽ ከሆነ እንደ ፍላጎታችሁ አድርጋችሁ ቁረጡ። ከዛ መካከል ለመካከል እንደዚህ እስላሽ ቆርጠዋለሁኝ። ስናቀርበውም ቆንጆ እንዲያምር አድርጌ በዚህ መልኩ ቆርጫለሁኝ። ቅድም ያዘጋጀሁትን ደግሞ ቃሪያና አሳቡሳ ላዩ ላይ በዚህ መልኩ አስቀምጠዋለሁኝ። የአሳምቡሳ የምስር አሳምቡሳ ከዚህ በፊት ሰርቻለሁ። በጣም ነው የሚጣፍጠው። ሊንኩን ከስር አስቀምጥላችኋለሁኝ። ይሄንን ካረኩኝ በኋላ በደንብ አድርጌ በላስኪቱ ከድኜው ሸፍኜው እንግዲህ ልጆች እስከሚመጡ ድረስ ጠብቀዋለሁኝ። እስከዛም ደግሞ እንጀራው ቆንጆና ልስልስ ያለ እንዲሆን እንዲሁም ደግሞ ጣዕሙን እንዲወስድልን ይረዳዋል። እንደዚህ ካሰር ነው በኋላ ትንሽ ብናስቀምጠው በጣም አሪፍ ነው የሚሆነው። ሌላው መጀመሪያ እኔ በእንቅብ ነው የሰራሁት። ምክንያቱም ልክ ምግብ ልንበላ ስናቀርበው በዚህ መልኩ ከእንቅቡ ላይ ወደ መሶቡ ላይ ሳደርገው እንደዚህ ክፍትፍት ያለ የሚያምር ሆኗል። ለአይንም ደግሞ በጣም ነው የሚያምረው። ቅድሚያ አይን አይደለም የሚበላው። ለምሳችንን በጣም ወደነው ነው የተመገብነው። ስፔሻሊ ልጆቼ እውነቱን ለመናገር ያስቸግራሉ አትክልት ላይ። እዚህ ላይ ግን ምንም ፊል ሳያደርጉት ነው የበሉት እና ሌሎቻችሁም ሞክሩት። በዚህ መልክ ካልሞከራችሁት ሰአዳ በዚህ አጋጣሚ አመሰግናለሁ እንድሰራ ስላደረግሽኝ። ይህን ቪዲዮ ከወደዳችሁት ላይክ ማድረጋችሁን አትርሱ። እዚህ ጋር ደግሞ ካለ እንቁላል የተሰራ ኬክ አለ። በዚህ መልኩ በቆንጆ ቡና በጤና አዳም አርጌ ቀናችን አሳልፈናል። እንግዲህ እንደምትወዱት ተስፋ አደርጋለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃው። መልካም ቀን።